የኢትዮ ቢዝነስ ፕሮግራማችን እንደቀጠለ ነው። እንግዲህ በኢትዮ ቢዝነስ ፕሮግራማችን ከቢዝነስ በመረጃችን በተጨማሪ አዳዲስ ምርቶችን፣ አዳዲስ ድርጅቶችን፣ አሰራሮችን ደግሞ በአዲስ ቢዝነስ ፕሮግራማችን እንደምንቃኝ ይታወቃል። በዛሬ ፕሮግራማችን እንግዲህ የኦሮሚያ ህብረት ስራ ባንክ አዲስ ምርት ወይም አዲስ ፕሮዳክት ይዞ ወጥቷል እና ምንድን ነው ይሄ ፕሮዳክት ልንል እንግዲህ እዚህ ከኦሮሚያ ባንክ እንግዳ ጋብዘናል። እንግዳችን እንተዋወቅ እስኪ። አመሰግናለሁ። አብዲ ፈቀደ እባላለሁ። በኦሮሚያ ህብረት ስራ ባንክ የዲጂታል ክፍል ኃላፊ ነኝ። በጣም ጥሩ። እንግዲህ ዛሬ እዚህ የተገናኘንበት ዋነኛውም ምክንያት ምቹ የተሰኘ አፕሊኬሽን ይዛችሁ መጥታችኋል። ስለሱ እናወራለን። ከዛ በፊት ግን እንደው የኦሮሚያ ህብረት ስራ ባንክ ለተጠቃሚዎቹ ምቹ የሆነ ወይም ደግሞ ለአሰራር ቀልጣፋ የሆነ ነገር ምን ምን ነገሮች አሏችሁ የሚለውን እስኪ እናንሳና ከዛ ደግሞ ወደ ተገናኘንበት አላማ እንመለሳለን። አመሰግናለሁ። ያው እንደሚታወቀ እንግዲህ የኦሮሚያ ህብረት ስራ ባንክ አገራችን ውስጥ ከሚገኙ ባንኮች አንድ ነው። በተለይ የደንበኞችን ተደራሽነት ከማስፋት አንጻር በየጊዜው አዳዲስ ፕሮዳክቶችን ይዞ እየቀረበ ይገኛል። ከዚህ በፊትም እንግዲህ የስፔሻሊ የባንኪንግ ኢንዱስትሪው እየተለወጠ ነው ያለው። ዘመኑ የዲጂታል ዘመን ነው። ስለዚህ የተለያዩ የዲጂታል ፕሮዳክቶችን በመጠቀም ለደንበኞቹ ቀላል የሆነ የተለያዩ አገልግሎቶችን የሚሰጡበትን ፕሮዳክት እያቀረበ ይገኛል። እንደሚታወቀው ከዚህ በፊት የኩፔ ኢብርን በመጠቀም የሞባይል ባንኪንግን በመጠቀም የተለያዩ አገልግሎቶች ደንበኞች እንዲያገኙ እያደረግን እንገኛለን። ለምሳሌ ደንበኞች ያላቸውን የባንኪንግ አክቲቪቲ ላይ ያላቸውን እንቅስቃሴ ቤታቸው በመሆን በሞባይል እንቅስቃሴያቸው በመጠቀም እንዲያዩ ያላቸው የተለያዩ ክፍያዎችን ለምሳሌ የትራፊክ ቅጣትን ለምሳሌ መውሰድ እንችላለን። የተለያዩ የትምህርት ቤት ክፍያዎችን፣ የተለያዩ ሰብስክሪፕሽኖችን እንዲከፍሉ ያንን እያመቻቸ ይገኛል። ከዚህ አንጻር እንግዲህ በየጊዜው የሚመጡ አዳዲስ ፕሮዳክቶች ይመጣሉ። ደንበኞችን ፍላጎት ባማከለ መልኩ ያን እያቀረበ ይገኛል። በተለይ ባንኪንግ ኢንዱስትሪው ላይ ያለው ትልቁ ለውጥ እስፔሻሊ በቴክኖሎጂ ላይ ደንበኞቹ ጋር ተደራሽነት ከማስፋት አንጻር ለደንበኞች ደግሞ ቀልጣፋ የሆነ ቀላል የሆነ አገልግሎት ከመስጠት አንጻር በተለያዩ ጊዜያቶች የተለያዩ አዲስ ምርቶችን እያቀረበ ይገኛል። ባንክ ድሮ እንደምናስበው አይደለም። አሁን ሰዎች ወደ ባንክ ሂዶ ተራ ጠብቆ ተሰልፎ የአሰልቺ ሂደት እየሆነ መጥተዋል። ስለዚህ በቀላሉ ቤታቸው ተቀምጠው ሙሉ ለሙሉ የባንክ አገልግሎት መጠቀም ይፈልጋሉ። ያለንበትም ዘመን ያንን ስለሚፈቅድልን ከዚህ አንጻር እንግዲህ የኦሮሚያ ህብረት ስራ ባንክ በየጊዜው አዳዲስ ምርቶችን፣ አዲስ ፕሮዳክቶችን ለደንበኞቹ እያቀረበ ይገኛል ማለት ነው። በጣም ጥሩ። እንግዲህ ዛሬ ዋናው እንድናነሳ ወይም ደግሞ እንድንገናኝ ምክንያት የሆነን ምቹ የተሰኘው አዲሱ አፕሊኬሽናችሁ ነው እና እንደው ምንድን ነው ምቹ የተባለበት ሁኔታስ ምንድን ነው? ምን ምን ነገሮችን ይዞ መጥቷል? ምቹ በተለይ ታስቦ የመጣው የብድር አቅርቦትን ተደራሽነት ከማድረግ አንጻር የመጣ ፕሮዳክት ነው። እንደሚታወቀው ብዙ ጊዜ የተለመደው በእኛ ሀገር በተለይ 120-110 ሚሊዮን ህዝብ ባለበት ሀገር ላይ ምን ያህል ሰው ነው ከባንክ ሂዶ ብድር ማግኘት የሚችለው? የባንክ የብድር አሰጣጥ ሂደት ምን ይመስላል? ሁሉም ሰው ያማከለ ነው ብለን ስናይ ሁሉም ሰው ያማከለ አይደለም። ጥቂቶች በተለይ ንብረት ማቅረብ የሚችሉ ሰዎች ንብረት አስይዞ የሚበደሩበት ነው። ብዙሃኑ ማህበረሰባችን ደግሞ ስናይ ያንን ንብረት አስይዞ ማበደር አቅም የላቸውም፣ ግን በተለያዩ ስራዎች ላይ ተሰማርተው ይገኛሉ። ከዚህ አንጻር እንግዲህ በተለይ በአነስተኛና ጥቃቅን ንግድ ላይ የተሰማሩ ወገኖቻችን ወደ ባንክ ሂዶ ብድርን በቀላሉ የሚያገኙበት ዋስትና የማይጠየቅበት ወይም ደግሞ የብድር ሂደት ረዥም ሂደቱን ፕሮሰሱን ሳይጠብቁ ባሉበት ቦታ ሆኖ በአጭር ቀን ውስጥ በአጭር ጊዜ ውስጥ ለስራ ማስኬጃ የሚሆን ብድር ለእነዚህ ደንበኞች የምናቀርብበት የሞባይል መተግበሪያ ወይም ደግሞ የሞባይል አፕሊኬሽን ነው ማለት ነው። በጣም ጥሩ። እንዴት ነው መጠቀም የምንችለው? ሰው በቀላሉ መጠቀም የሚያስችል ነገሮች ውስጥ አሉት ወይ የሚለውን እናንሳ ደግሞ እስኪ። ያ አጠቃቀሙ በጣም ቀላል ነው። በተለይ ኦንሊ እንደ ሪኳርመንት የምንጠይቀው ምንድን ነው? እነዚህ ሰዎች ንግድ ላይ መሰማራታቸውን ብቻ ነው። ጥቃቅን ንግድ ላይ የሚሆን ያን ንግድ ላይ ከተሰማሩ በቀላሉ ወደ ቅርንጫፍ ሂዶ አገልግሎት ማግኘት ይችላሉ። ወደ ቅርንጫፍ እንዲሄዱ የምናደርግበትን ትልቁ ምክንያት አዲስ ዲጂታል ፕሮዳክት ይዘ ስመጪ በተለይ ማህበረሰቡ የተወሰነ ጋይዳንስ ይፈልጋል። ከዚህ አንጻር እንግዲህ በመጀመሪያ ዙር ላይ ብቻ ነው ወደ ቅርንጫፍ ሂዶ አፕሊኬሽኑ እንዴት መጠቀም እንዳለባቸው፣ ጥያቄያቸው እንዴት ማቅረብ እንዳለባቸው ቅርንጫፎች
ሰዎች ጋይድ ያረጋቸዋል ከዛም በኋላ ላይ ግን ባለው ሂደት ላይ ግን ደንበኛው ራሱ በራሱ ባለበት ቦታው ላይ ጥያቄውን ማቅረብ ይችላል ማለት ነው ከዚህ አንፃር እንግዲህ ሜሊ እኛ ኤክስፔክት እናረጋውና ምን ተጠብቀው እነዚህ የሚበደሩ ሰዎች የንግድ አላማ አላቸው የንግድ እንቅስቃሴ አላቸው ለዛ ንግድ ማስፋፊያቸው እንዲሆን ለንግድታቸው እድገት እንዲሆን የሥራ ማስኬጃ እንደመደጎሚያ ወይ ደሞ እንደሚያስፉበት አድርገን መንሰጠው የብድር አገልግሎት ነው ከዚህ አንፃር እንግዲህ ማንኛውም ተበዳሪ ቅርንጫፋችን ባለበት ቦታ ሄዶ ጥያቄውን አቀርቡ በቅርቡ ማግኘት ይችላል ማለት ነው ስለዚህ ምንም አይነት ማስያዣ አያስፈልግም ማለት ነው ለምሳሌ አሁን እኔ ብድሩን መውሰድ ብፈልግ አፕሊኬሽን ተጠቅሜ እንዴት ነው ማድረግ የምችለው ምንም አይነት መነሻ ገንዘብ አያስፈልገውም ወይ ወይስ ደግሞ ማስያዣ ነገሮች አያስፈልጉም እንዴት ነው ምን ነገሮች ነው አሟልተው በመጀመሪያ ወደ እናንተ ሲመጣ አንድ ተበዳሪ ወይም ደግሞ አፑን መጠቀም የሚፈልግ አንድ ተበዳሪ ቢኖር ምን ነገሮችን ይዞ መምጣት አለበት ያ ብድር ሰጪ እንግዲህ ብዙ ጊዜ ቀደም እንዳልኩሽ የተለመደው ዋስትና ላይ ቤዝ ያረገ ብድር ነው ዋስትና ላይ ደግሞ ለምን ቤዝ እናረጋለን ስቲ ያው ባንኮች የሚያበድሩት የህዝብ ገንዘብ ነው ያ የተበደረው አካል ብሩን የማይመልስ ከሆነ ንብረቱን እንደማሳየ ስለተቀም እሱን ሲጠሽ ብድሩን ተተካለሽ ማለት ነው ወደዚህኛው ስንመጣ እንግዲህ ቀደም እንዳልኩት ምቹ ላይ ስንመጣ ምንም ማስያዣ አንጠይቅበትም ስቲል አሁንም እንሰጠው የህዝብ ገንዘብ ነው ስለዚህ ከዚህ አንፃር እንዴት ነው ያለ ማስያዣ ለሰዎች ብድር የምንሰጠው ሚለው ነገር ስንመጣ እንግዲህ ይሄ በሌሎች ሀገሮች ላይ በደንብ የተለመደ የተሰራ አሰራር አለ ክሬዲት ስኮሪንግ የምንለው ነገር አለ አንቺ ለምሳሌ አነስተኛ ንግድ ላይ ተሰማርተሻል ይሄን ብድር ትፈልጊያለሽ ስትመጪ ስኮር ነው የምናረጋሽ ቢዝነስሽን በተመለከተ ሊሆን ይችላል ከዚህ በፊት ያለሽ ኤክስፒሪንስ ምን ይመስላል የሚለውን ንግዶች ይችላሉ እዛ ላይ ቤዝ በማድረግ ነው አሁን ያለን የምቹ ፕሮዳክት ላይ አሁን ያለን ፕሮዳክት ከ5000 እስከ 50000 ብር ነው የሚያበድረው 5000 እስከ 50000 ሲያበድር እንግዲህ ያንቺ ክሬዲት ስኮሪንግ ሪዛልት ይወሰናል ክሬዲት ስኮሪንግ ደግሞ ምንድነው ብንል ቤዚካሊ ሁለት ነገሮችን ነው እዛ ጋር ስታብሊሽ ማድረግ የምንፈልገው አንደኛ ያ ተበዳሪ ብድሩን ብንሰጠው የመክፈል አቅም አለው ወይ የሚል ነገር ነው ኖርማሊ ሰዎች እንግዲህ ንግድ ውስጥ ካሉ የሆነ ነገር ይገዛሉ የሆነ ነገር ይሸጣሉ ብድር ሰጪያቸውም እንግዲህ ያን ለማስፋፋት ይጠቀሙበታል ብለን ስለምናስብ ካላቸው እነሱ ከሚስጡ መረጃ አንፃር የመክፈል አቅም አላቸው የሚለውን ነገር ይለይልናል ሁለተኛ ፍላጎት ሳላቸው ወይ አንዳንድ ጊዜ አቅም አለሽ አቅሙ ኖሮሽ ግን የመክፈል ፍላጎት ላይኖርሽ ይችላል በተለይ ፍላጎት ላይ ስንመጣ እንግዲህ ቀደም እንዳልኩሽ እነዚህ ሰዎች ከዚህ በፊት ተበድረው አያውቁም ስለ አመላለሳቸው መታቂው ነገር የለም ከዚህ አንፃር እንግዲህ ያን ስታብሊሽ ምናረግበት ምንም ዳታቤዝ የለንም ግን ሰተን ያንን ነገር ኦቨር ሎንግ ፒሪድ ኦፍ ታይም ስታብሊሽ ያረግነ እንሄዳለን ነው ሊሚቱን የሚያስቀምጥነበት ትልቁ ምክንያት ምንድነው አንቺ ዛሬ መተሽ ከተበደርሽ 5000 ታገኛለሽ በሚቀጥለው ስትመልሽ ሊሚትሽ ያደግ ይሄዳል ያ ማለት ምን ማለት ነው የመክፈል ፍላጎትሽንም ያሳየሽ ነው እየጨመርሽ ነው የሚል ነገር ነው ፕሮዳክቱ ስፔሻሊ አብሮ ማደግ ለሚፈልጉ ስራቸው ማሳደግ ለሚፈልጉ መስራት መለወጥ ለሚፈልጉ ትክክለኛ ፕሮዳክት ነው ብለን ነው ምናምነው ማለት ነው ከዛ ማንፃር እንግዲህ አንዴ ከተበደሩ በኋላ አመላሳቸውን ያያየን ፍላጎት የመክፈል ፍላጎታቸውን ያያየን ሊሚታቸው እየጨመረ የሚመጣ ነገር ነው ከዚያ አንፃር ዶንሊ እንደ ሪኳየርመንት ምን ጠይቀው አሁን ባለንበት ሁኔታ ላይ ንግድ ላይ ለመኖራቸው ማረጋጋጫ እንዲሰጡን ነው ከዚያ አንፃር ንግድ ፍቃድ ሊሆን ይችላል እንደምሳሌ ንግድ ፍቃድ ካላቸው ኦሬዲ ንግድ ላይ አለን ብለን ስለምናስብ ያንን ነው እንደማረጋጋጫ ምን ጠይቀው እንጂ ከዛ ውጪ የተለየ ምን ጠይቀው ሪኳየርመንቶች የሉንም ማለት ነው ስለዚህ በመነሻ ቲኒሹ መታበደሩት 5000 ነው ከፍተኛው ደግሞ 50000 ነው ስለዚህ በጊዜ ሂደት ውስጥ እነዚህ ደረጃ ድረስ መድረስ ይቻላል ማለት ነው በምን ያህል ጊዜ ነው ከፍሎ መመለስ ያለባቸው እንግዲህ ቀደም እንዳልኩሽ ክሬዲት ስኮሪንጉ 3 ነገሮችን ነው የሚወስነልን አንደኛ የብድር መጠኑን ይወስንልሻል ያ ደንበኛ 5000 ይሰጠው 6000 ይሰጠው 20000 ይሰጠው የሚለውን ይወስንልሻል ሁለተኛ የመክፈያ ጊዜ ይወስንልሻል ስፔሻሊ ክሬዲት ስኮሪንግ ውጤትሽ ትልቅ ነው ከሆነ የመክፈል አቅምሽና ፍላጎትሽ ትልቅ ነው የሚል ያሳያል ማለት ነው በዛው መጠን እንግዲህ አሁን ያለን የመክፈያ ጊዜ ከአንድ ወር እስከ 12 ወር ነው ማለት ነው ስለዚህ ስኮሪንግሽ ለምሳሌ ጥሩ ከሆነ እስከ 10 ወርም 12 ወርም ሊሰጥሽ ይችላል ስኮሪንግሽ ደግሞ ትንሽ ከሆነ 2 ወርም 1 ወርም ሊሰጥሽ ይችላል ሶስተኛ ስኮሪንግ የሚወሰነው ወለድ ምጣኔው ወይም ደግሞ የኢንትረስት ሬቱ ነው ማለት ነው ኢንትረስት ሬት አሁን በወር ከ2 እስከ 2.5 ነው የምናስከፍለው በጣም ጥሩ እስኪ ስለ አፑ እናውራ አፑ ላይ ምን ምን ነገሮች አሉት እንዴት ነው ሪጅስተር የሚደረገው ሚለውና ምን ምን አዳዲስ ነገሮች ተጨምረውበታል ሚሉት ነገሮች እናያቸው በጣም ጥሩ አፕሊኬሽኑ አሁን ያለው የአንድሮይድ አፕሊኬሽን ነው አንድሮይድ ስልኮች ላይ መስራት የሚችል ነው አፕሊኬሽኑ አፕሊኬሽኑ ላይ ስትገቢ እንግዲህ በሶስት ቋንቋዎች መጠቀም ይቻላል እንግሊዘኛ
በአማርኛና በአፋን ኦሮሞ ነው የተዘጋጀው። ስለዚህ ማንኛውም ደንበኛ በሚመቸው ቋንቋ መምረጥ መጠቀም ይችላል። አፕሊኬሽኑ እንግዲህ ስትከፍቹ እንደማንኛውም አፕሊኬሽን መጀመሪያ የሚጠይቀው ስለ ግል መረጃ ነው፣ ስለ ፐርሰናል ኢንፎርሜሽን ነው፣ ስለ ካስተመሩ ወይንም ስለ ደንበኛው ማለት ነው። ስሙን፣ ስልክ ቁጥሩን፣ እነዚህ መረጃዎችን ይጠይቃል። ከዛ ባለፈ ግን ስለ ንግዱ መረጃ ነው የሚጠይቀው። ለምሳሌ ምን አይነት ንግድ ላይ ተሰማርቷል፣ መነሻ ካፒታሉ ምን ያህል ነው፣ በግምት አመታዊ ሽያጩ ምን ያህል ነው፣ አመታዊ ትርፉ ምን ያህል ነው፣ ሰራተኛ ቀጥሮ አለ ወይስ ብቻውን ነው የሚሰራው፣ እነዚህ መረጃዎችን ይጠይቃል ማለት ነው። እነዚህ መረጃዎች እንግዲህ ቀደም እንዳልኩሽ እነዚህ ሰዎች ንግድ ላይ ካሉ በቀላሉ መመለስ የሚችሉ መረጃዎች ናቸው። ምን ያህል ገቢ ያገኛሉ የሚለውን ነገር ሪከርድ የሆነ ዳታ ላይኖራቸው ይችላል። በግምት ግን ምን ያህል ሊያገኙ እንደሚችሉ ያስቀምጣሉ። ትርፋቸው ምን ያህል ሊሆን ይችላል የሚለውን ነገር ያስቀምጣል ማለት ነው። በተለመደው በባንክ አሰራር ለምሳሌ የሂሳብ የስቴትመንትሽን ታቀርቢያለሽ ለባንኮች። እነዚህ ግን እንግዲህ ኦዲተር ጋር ሂደሽ እሱን ሰርተሽ ነው። እነዚዎቹ ጋር ስንመጣ ግን ያን ሪኳየርመንት ማምጣት አይችሉም። በዛ መሰረት ሪከርዳቸውን ኪፕ እያደረጉ አይደለም። ሞር እንግዲህ ወደፊት ያ ፍሬም እየሆነ ይመጣል ብለን እናስባለን፣ ለእነሱም ስለሚጠቅማቸው ማለት ነው። ስለዚህ ቤዚካሊ አፕሊኬሽኑ የሚጠይቃቸው ስለ ግል መረጃቸውና ስለ ቢዝነስ መረጃቸው ነው። ከዛ ውጭ ያን ከጠየቃቸው በኋላ አፕሊኬሽኑ ስኮር ያደርጋቸዋል። ስኮር ካደረጋቸው በኋላ ለምሳሌ ይሄን ያህል ብር እሰጥሃለሁ ይለዋል። ስለዚህ ደንበኛው የሚሰጠውን ብር ከተቀበለ ወደሚቀጥለው ስቴፕ ያሳልፈዋል። ብድር እንደመሆኑ መጠን ከባንኩ ጋር ውል መፈራረም አለበት ደንበኛው። ይሄ ውል ለመፈራረም እዛ አፕሊኬሽን ላይ ነው ውሉን ያመጣለታል። እዛ ላይ አክሴፕት አድርጎ ያልፈዋል ማለት ነው። ከዛም በኋላ እንግዲህ ያለው ሂደት ዶክመንቱ ቬሪፋይ ይደረጋል። ለምሳሌ ንግድ ፍቃድን አፕሎድ አድርግ ሊል ይችላል። ለምሳሌ የቲን ቁጥርን ይጠይቀዋል። እሱን አፕሎድ ያደርግ ይችላል። እሱን ቬሪፋይ ካደረገ በኋላ ማክሲመም ከ10 እስከ 15 ባልበለጠ ደቂቃ ውስጥ ብሩን ወደ አካውንቱ ይገባለታል ማለት ነው። ከዛም በኋላ እንግዲህ ብሩ ወደ አካውንቱ ከገባለት ለምሳሌ የሰውየው የመክፈያ ጊዜው ለ3 ወር ከሆነ በየወሩ ምን ያህል ብር መክፈል እንዳለበት፣ መቼ መክፈል እንዳለበት አፕሊኬሽኑ ያሳየዋል። ስለዚህ ለምሳሌ ከሳምንት በኋላ የሚከፍል ከሆነ ምን ያህል አማውንት መክፈል እንዳለበት ያሳየዋል። ክፍያውንም ክፍያ ክፈል ብሎ አፕሊኬሽኑ ላይ ገብቶ ከዛ መክፈል ይችላል ማለት ነው። ስለዚህ ከአካውንቱ ቀንሶ ወደ ሎን አካውንቱ ይገባል። አይ ደንበኛው ደግሞ 3 ወር አልጠብቅም ቶሎ መክፈል እፈልጋለሁ ካለ በአንድ ቀንም በሁለት ቀንም መልሶ ከፍሎ እንደገናም ደግሞ አፕላይ ማድረግ ይችላል ማለት ነው። በጣም ጥሩ። እንግዲህ አሁን ባለው ሁኔታ ከ5000 እስከ 50000 ማለት ጥቃቅን ቢዝነሶችን ለጀመሩ ሰዎች ነው የሚሆነው እና እንደው በሂደትስ ደግሞ መካከለኛ ቢዝነስ ላይ ላሉ ሰዎች ሊሆኑ ይችላሉ፣ ወይም ደግሞ ከ50000 ብር በላይ ደግሞ የሚያስፈልጋቸው ጀማሪ ቢዝነስ ያላቸው ሰዎችም ቢሆኑ እንግዲህ ከዛ በላይ ሊያስፈልጋቸው ይችላል እና እንደው በቀጣይ ያሰባችሁት ነገር አለ? ገንዘቡን የማሳደግ አሰራሩን የማሳደግ ሁኔታ ይኖር ይሆን? በትክክል ይሄኛው ከአሁኑኑ ጀምረን እየሰራንበት ያለነው ነገር ነው። አሁን ያለን የምቹ ፕሮዳክት ማይክሮሎን ነው ምንላት፣ በጣም ጥቃቅን ብድር ናት። አንቺው እንዳልሽው ደግሞ የሰዎች ፍላጎት ከጊዜ ወደ ጊዜ እያደገ ይመጣል። በተለይ በሚበደሩት አቅም ልክ ለነሱም እያቀረብሽ ካልሄድሽ ቀስ ብለህ እደግ የሚለው እንደገና የሚያመጣ ነው። ሰዎች የሚሰሩ የሚለወጡ ከሆነ ለምን ከዛ በላይ አናሳድግም፣ ሌላ ፕሮዳክት ከጎኑ ለምን አንፈጥርም ብለን እየሰራንበት ያለነው ነገር አለ። ከዚህ አንጻር እንግዲህ ስሞል ሎን ብለን ደግሞ ከ50000 በላይ እስከ 100 እስከ 150000 ብር የምናበድርበትን ነገር ደግሞ እየሰራንበት ነው ያለ ነው። እሱም በቅርቡ ተግባራዊ እንደሚደረግ ነው። በጣም ጥሩ። ምን ያህል ጊዜ ሆነው ከጀመረ? አሁን ከጀመርን ኦልሞስት አሁን 3ኛ ወራችን ነው። ከጀመርን እስካሁን ወደ 17000 ደንበኞች አሉን። ወደ 150 ሚሊዮን ብር አበድረናል እስካሁን ማለት ነው በ3 ወር ጊዜ ውስጥ። እናመሰግናለን አቶ አብዲ። በዛሬ ኢትዮ ቢዝነስ ፕሮግራማችን እንግዲህ የተለያዩ ምርቶችን፣ አገልግሎቶችን እንዲሁም ደግሞ አዳዲስ አሰራሮችን እንዲሁም ድርጅቶችንም እናስተዋወቃለን። ለዚህም ነው እንግዲህ ዛሬ የኦሮሚያ ህብረት ስራ ባንክ ይዞት የመጣውን ምቹ የተሰኘውን አፕሊኬሽን ያስተዋወቅናቸው። አብራችሁን ስለቆያችሁ እናመሰግናለን። እንመለሳለን። በዛሬ ኢትዮ ቢዝነስ የቢዝነስ መረጃችን የኦሮሚያ ህብረት ስራ ባንክ የተቀማጭ ገንዘብ መጠኑ ከ100 ቢሊዮን ብር በላይ መድረሱን፣ IMF የ2023 የኢትዮጵያ ምጣኔ ሀብትን 5.3% ማድረጉን፣ የኢትዮጵያ አየር መንገድ የመንገደኞች አውሮፕላንን ወደ ጭነት አገልግሎ ቀይሮ ስራ ማስጀመሩና ሌሎች ከሀገር ውስጥ ያገኘናቸውን የቢዝነስ መረጃዎችን አካተትን። ከዛ ባለፈ ደግሞ የኦሮሚያ ህብረት ስራ ባንክን አዲሱን ፕሮዳክትም አስተዋወቅናችሁ። ሰብሎን
ወንጌል ይልቃል አብራችሁ ቆይታ አደረኩኝ። ሳምንት በሌላ ፕሮግራም እስከምንገናኝ መልካም ሳምንት።